ሰላም ጤና ይስጥልኝ ኢትዮ ኤልፍኝ ተከታታዮች ከተለያዩ ዜና ምንጮች ያገኘናችሁን የሰዓቱን አጫጭር መረጃዎች ዘን መተናል አብራችሁ እንድትቆዩ በአክብሮት እየጋበዝን ኤልፍኛችንን ሰብስክራይብ ላይክ ሼር ብታደርጉ ወቅታዊ ያገር ውስጥና ዓለም አቀፍ መረጃዎችን በፍጥነት እናደርሳችኋለን ወደ እለቱ መረጃዎች አልፋለሁ በመቀለ የህወሓትን ቡድን በቁጥጥር ስር ለማድረግ የመጨረሻው የዘመቻ ምዕራፍ ተጀምሯል ጠቅላይ ሚኒስትር ዶክተር አብይ አህመድ ያገር መከላከያ ሰራዊት 3ኛውን የዘመቻ ምዕራፍ እንዲፈጽም ትዕዛዝ እንደተሰጠው አሳውቀዋል። በዚህ ዘመቻ ለንጹሃን ሰዎች ከፍተኛ ጥንቃቄ ይደረጋል የመቀለ ከተማን የከፋ ጉዳት እንዳያገኛት የሚቻለው ሁሉ ይደረጋልም ብለዋል። የህዝብ መገልገያዎች ቅርሶች የህዝብ መኖሪያዎች ቤተ እምነቶችና የልማት ተቋማት የጥቃት ኢላማ እንዳይሆኑ ሁሉም አይነት ጥንቃቄ እንደሚደረግ ገልጸዋል። ሰራዊቱ በሰላማዊ ዜጎች በቅርሶች በቤት እምነቶች በልማት ተቋማትና በንብረቶች ላይ ጉዳይ ሳይደርስ በህግ የሚፈለጉትን አካላት ለህግ ለማቅረብ ጥንቃቄ የተሞላው የዘመቻ ስልት የነደፈ መሆኑን አረጋግጣለንም ብለዋል። የመቀለና አካባቢ ህዝብ ትጥቅ ፈቶ በቤቱ በመቀመጥ ከወታደራዊ ኢላማዎች በመራቅ አስፈላጊውን ሁሉ ጥንቃቄ እንዲያደርግ ጥሪ አቅርበዋል። በአሁኑ ሰዓት የህወሓት አመራር ያለበት ቦታ በጥልቀት የሚታወቅ ቢሆንም መንግስት ለሰላማዊ ዜጎች ደህንነት ትኩረት በመስጠት እርምጃዎችን በተጠና ሁኔታ እንደሚወስድ ተገልጿል። የህወሓት አመራር በአንድ ላይ እንደማይገኝና በከተማይቱ የተለያዩ ስፍራዎች ተሸሽጎ በወታደራዊ ሬዲዮ እንደሚገናኝ መረጃዎች ያመለክታሉ። ውስጥ የሚገኝ ግራውንድ ቤት ኩያ አካባቢ የሚገኝ ኖቢል ሆቴል ህንጻ ስር የሚገኝ ቤት የህወሓት ዋናኛ የህዝብ ቦታዎች እና ዋሻዎች ሞሶቦ ሲሚንቶ ፋብሪካ ውስጥ ለውሃ ጉድጓድ በሚል በቻይኖች የተቆፈረ እና በኮንክሪት የተሰራ ሁሉም ነገር የተሟላለት ቪላ ቤት አጼ ዮሐንስ ሙዚየም ውስጥ የሚገኝ ግራውንድ ቤት ሀውልት አካባቢ የሚገኘው የድምጽ ወያኔ ስቱዲዮ ውስጥ ያለ የተሟላ አዳራሽ መሆናቸውንም መረጃዎች ያሳያሉ። ከዚህ በተጨማሪ አጥቢ አካባቢ ባለ ጫካ ውስጥ ለመደበቅ ማታ ማታ መንገድ መጥረግ ስራ እየሰሩ መሆኑንና በአብርሃ ወአጽብሃ ገዳም መሸሸጋቸውንም እንዲሁ ተነግሯል። ይህ ቦታ በኮማንድ የሚጠበቅ ሲሆን የመሳሪያ ክምችት አለበት ተብሎ የሚጠረጠር መሆኑንም ጠቁመዋል። ሆኖም የህወሓት አጠቃላይ ሁኔታ በዚህ ደረጃ ቢታወቅም መንግስት ለሰላማዊ ዜጎች ሲል የተጠና እርምጃ እንደሚወስድ መግለጹን ኢትዮጵያ ብሮድካስቲንግ ኮርፖሬት ዘግቧል። በተያያዘ ዜና የመጨረሻው የዘመቻ ምዕራፍ መጀመሩን ተከትሎ የህወሓት አባላት በአፋር በበረሃሌ ወረዳ ለማምለጥ ሙከራ እያደረጉ መሆኑን ከመቀለ አምልጠው የወጡ ዜጎች ገልጸዋል ሲል ኢቲቪን ጠቅሶ ኢሳት ቴሌቪዥን ዘግቧል። እንደ ዘገባው ከሆነ በጁንታው ስር ከምትገኘው መቀለ አምልጠው የወጡ ዜጎች እንደገለጹት እዚህ የሚረዳ ዘንድ የቀድሞ በረሃሌ ወረዳ አስተዳደር ኦስማ አሊ የተባለ ግለሰብን እየተጠቀሙ ነው። በዚህ ወረዳ አጉጉም በኩል ህወሓት አመራሮችን ለማስመለጥ ለተያዘው ቅርስ ኬስ ይባል ወጣቶችና የተለያዩ የማህበረሰብ ክፍሎች መከላከያ እየወሰደው ያለው ህግ ማስከበር እርምጃ ትክክል አለመሆኑን በመቃወም በጥብጥ እንዲያስነሱ የማደራጀት ስራ በመስራት ላይ መሆኑም ተጠቅሟል። በተቃውሞ ሳቢያ የመንግስት ትኩረት አቅጣጫ በመቀየር በሽፋን ለማስመለጥ መታቀዱም ነው የተገለጸው። ልክ እንደ ማይካድራ ሁሉ በመቀለ ዘርን መሰረት ያደረገ ጥቃት በልዩ ኃይሉ በሚሊሻውና ባደራጃቸው ወጣቶች ለመፈጸም መዘጋጀታቸውንም ተጠቅሟል። የአፍሪካ ህብረት ሊቀመንበር የደቡብ አፍሪካ ፕሬዝዳንት ሲራል ራማፎሳ በኢትዮጵያ በትግራይ ክልል የተከሰተውን ግጭት በተመለከተ ከጠቅላይ ሚኒስትር ዶክተር አብይ ጋር እንዲወያዩ የተሰየሙት ልዑካን ኢትዮጵያ መግባታቸውን ቢቢሲ አስነብቧል። የልዑክ የቀድሞውን የሞዛምቢክ ፕሬዝዳንት ዮአኪም ቺሳኖ፣ የቀድሞዋ የላይቤሪያ ፕሬዝዳንት ኤለን ሰርፊስ ጆንሰን እና የደቡብ አፍሪካ የቀድሞ ፕሬዝዳንት የነበሩት ጋሌማ ሞትላንተን የያዘ ነው። ሶስቱ የቀድሞ መሪዎች ግጭቱ የሚያበቃበትን መንገድ ለመወያየት ነው አዲስ አበባ የመጡትም ተብሏል። ልዑኩ ወደ አዲስ አበባ የገባው መንግስት የህግ ማስከበር እርምጃው ወደ መጨረሻው ምዕራፍ ተሸጋግሯል ብሎ ባሳወቀበት ጊዜ ነው። ዛሬ ጠዋት ጠቅላይ ሚኒስትር ዶክተር አብይ አህመድ በመቀለ የሚካሄደው የ3ኛው ምዕራፍ ኦፕሬሽን መጀመሩን አሳውቀዋል። ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ሌሎችም የፌዴራል ባለስልጣናት እየተወሰደ ያለው እርምጃ ህግን ማስከበር ስለሆነ ከህወሓት አመራሮች ጋር ምንም አይነት ድርድር ለማድረግ ፍላጎት እንደሌለው ከዚህ ቀደም መግለጻቸው ይታወሳል። ዘገባው የቲግቫ ኢትዮጵያ ነው።
በግብጽ በደረሰው የጎርፍ አደጋ በትንሹ 11 ሰዎች ሞቱ። በግብጽ ከትናንትናው ዕለት ጀምሮ በደረሰ የጎርፍ አደጋ 4 ህጻናትን ጨምሮ 11 ሰዎች መሞታቸው ተሰምቷል። አደጋው የደረሰው በናይል ዴልታ አካባቢ የሚገኘው ሻሪያና ኤልጋራቢያ በተባሉ ግዛቶች ላይ መሆኑም ተገልጿል። የአደጋው መንስኤም በግብጽ የጣለው ከባድ ዝናብ ባስከተለው ጎርፍ መሆኑም ተነግሯል። ጎርፉ በግብጽ ዋና ከተማ በካይሮ ጭምር ባሉ ዋና ዋና መንገዶችን ሲያጥለቀልቅና ለረዥም ጊዜ የትራንስፖርት እንቅስቃሴ መቋረጡም ተጠቅሷል። በተጨማሪም ጎርፉ በመዲናዋ ባለ የመሰረተ ልማት ላይም ጉዳት አድርሷል ተብሏል። ነዋሪዎችም ለምን የሜትሮሎጂ ባለሙያዎች ቀድመው አደጋው እንደሚከሰት አልተናገሩም በማለት ቅሬታቸውን እየገለጹ ይገኛሉ ሲል ሚድል ኢስት ሞኒተር ዘግቧል። አብራችሁን ስለቆያችሁ ከልብ እናመሰግናለን። በሌሎች አዳዲስ መረጃዎች ተመልሰን እስከምንገናኝ መልካም ጊዜ።